እዚህ ከማለዳው 11 ሰዓት ጀምሮ ወላጆች ልጆቻቸውን እንዲያገናኙአቸው ዩኤን አካባቢ ተገኝተዋል። ከ3000 በላይ የሚሆኑ ናቸው። ቁጥራቸው በርካታ ነው። እንደምትመለከቱት ደግሞ ከጀርባዬ ትልልቅ ሰዎች አሉ፣ ህፃናት አሉ፣ ታዳጊዎች አሉ። የተለያዩ ከዛው ከትግራይ ክልል የመጡ ተማሪዎችም ጭምር በዚህ በሰልፉ ላይ ተገኝተዋል። ልጆቻችንን እንድታገናኙን እንፈልጋለን እያሉ ነው ዩኤንን እየጠየቁ ያሉት። በተለይም ደግሞ የተለያዩ ወላጆች ልጆቻቸውን አስመልክቶ እየተናገሩ ነው። 24 ቀን ሆኖናል፣ ምንም አላገኘናቸውም፣ አልሰማንም ድምጻቸውንም እያሉ ነው። ከተለያዩ አካባቢዎች ርቀት ሳይገድባቸው ዛሬ ከማለዳው 11 ሰዓት ጀምሮ ነው እዚህ የተገኙት። በርካታ ናቸው። ምላሽ እስኪሰጠንም ድረስ ቁጭ ብለን እንጠብቃለን እያሉ ነው። እኛ እዚህ የተሰበሰብነው የመጣነው ልጆቻችን መቀሌ በትግራይ ዙሪያ ያሉ ዩኒቨርሲቲዎች እንዲማሩ ሊቀናቸው ነበረ። በመሃሉ ፈተናቸውን ጨርሰው ወደዚህ እንዳይመጡ የተለያዩ ሁኔታዎች ተከሰቱና አሁን 24 ቀናችን ነው። በየቀኑ እንመላለሳለን፣ እንጠይቃለን። ከአንዳንድ አካባቢዎች እንደውም ድምጻቸው የለም። 24 ቀን አልፏል። ለምሳሌ አዲግራት፣ አክሱም፣ አድዋ ያሉ ተማሪዎች ምንም የሰማነው ነገር የለም። በወሬ ስንሰማ የትግራይ ሕዝብ ጥሩ ነው፣ ልጆቻችንን በደንብ ይዞናል፣ እያባሉን ነው የሚል ወሬ አለ። እናመሰግናቸዋለን። የትግራይ ሕዝብ ሕዝባችን ነው። በመሆኑም ልጆቻችንን ይዞልናል። አሁንም ቢሆን ዩኤን ልጆቻችንን በሰላም እንዲያመጣልን ከወላጆቻችን ጋር እንዲቀላቅለን እንጠይቃለን፣ እንፈልጋለን። ስጋታችን የስጋታቸው ነው። የዩኤን የእኛ ልጆች የዩኤን ልጆች ናቸው፣ የኢትዮጵያ ልጆች ናቸው፣ ነገ የአገር ተረካቢዎች ናቸው። በሜዲሲን፣ በኢንጂኒሪንግ፣ በአካውንቲንግ፣ በሁሉም ዙሪያ የሚማሩ ለመመረቅ የተዘጋጁና እየተማሩ ያሉ ልጆች ናቸው። እባካችሁ አስተላልፉልን ለሚመለከተው ሁሉ ልጆቻችንን በ24 ሰዓት ውስጥ ያምጡልን። የሚበሉት የለም። እስከ 20 ድረስ ባጀት ያለን 20 ድረስ ነው። ከዛ በኋላ አይመለከተንም ብሎ ዩኒቨርሲቲ ፋካልቲዎች ተናግረዋል፣ አስተላልፈዋል። ስለዚህ ልጆቻችን ረሃብም አለባቸው። ያምጡልን፣ ለሚመለከተው ሁሉ አስተላልፉልን። ለዚህ ነው የመጣነው። ይሄ ሁሉ ህዝብ ለዚህ ነው የመጣው። ለልጆቻችን እባካችን ልጆቻችን ይምጡልን። አሁን ያልመጣ ሰው ማለት ነው እዚህ ያለው ብቻ ነው። ገጠር ያለው ያለቅሳል። እባካችሁ አስተላልፉልን መልእክቱን። ልጆቻችንን ዩኤን እና ቀይ መስቀል ተባብረው ያምጡልን። የኢትዮጵያ መንግስትም የሚመለከተውን ሁሉ እርዳታ ያርግልን። ስለዚህ ነው አሁን እዚህ የተሰበሰብ ነው። እናመሰግናለን። ለዚህ ሁሉ ለእናንተም ክብር ይገባናል። አመሰግናለሁ። እስካሁን አዎ ሄደናል፣ ሰላም ሚኒስቴር ሁሉ ሄደናል። ሰላም ሚኒስቴር የእኛም ፋንታ ጨርሰናል አሉ። ትምህርት ከፍተኛ ትምህርት ሚኒስቴርም ሄደናል። ትናንት እዛ ነው የዋልነው። እኛም ሁሉንም ጥያቄ የጠየቁን ሁሉ መልሰናል። ለምሳሌ ነዳጅ የለንም አሉ። ሁለት ቦቲ አስገብተናል። ወደ 90 አውቶቡሶች እዛ አፋር ክልል ሄደው አሳይታ 24 ቀን የቆዩበትን 9.5 ሚሊዮን ከፍለናል አሉ። 9.5 ለቆሙበት ብቻ። ለትራንስፖርቴሽን ደግሞ 40 ብር ለነበረው 500 ከፍለን አስገብተናል። ሆኖም ከእኛ አቅም በላይ ነው ነገሩ፣ ዩኤን እጅ ነው ስላሉ ወደ ዩኤን ነው የመጣነው። ለዚህ ነው ስብሰ
እኔ ለህቴን የመጣሁት ግን ለሁሉም በትግራይ ዩኒቨርሲቲው ስላሉ ዩኒቨርሲቲ ተማሪዎች ሁሉንም የኢትዮጵያ ልጆችን ወክዬ ነው እዚህ ጋር የቆምኩት ማለት ነው። እና የምናገረው እንደ ትውልድ ነው፣ እንደ ሀገር ነው። እዛ ያሉት ልጆች ከፍተኛ ችግር ውስጥ ነው ያሉት። እስካሁን ይሄ ነገር ከተፈጠረ ጀምሮ ምግብ በአግባቡ እየበሉ አይደለም። ከዛ የመጣ ልጅ ትናንት ነግሮኛል፣ አንድ እንጀራ ለሁለት ነው የሚበሉት። ከአራት ቀን በፊት ደግሞ አንድ ዳቦ ምሳ ሰዓት ላይ፣ አንድ ዳቦ ማታ ላይ ነው የሚበሉት። ይሄ ነገር ደግሞ እስከ በሀያ ያበቃል። በዚህ ሰዓት ተላላፊ በሽታዎች አሉ። ያንን እንኳን መቋቋም አይችሉም። ስትረስ ውስጥ ነው ያሉት። ምንም መቋቋም የማይችሉበት ነገር ነው ያሉት። ከዚህ በላይ ከቆዩ ረሃቡና ተላላፊ በሽታ ራሱ ሊገላቸው ይችላል፣ በአስቸኳይ ካልወጡ ማለት ነው። እነዚህ ልጆች እኮ ነገ ብንታመም የሚያክሙን ሐኪሞች፣ ነገ ሀገራችንን የሚገነቡልን ኢንጂነሮች ናቸው። እና የሚመለከተው አካል በጠቅላላ ማለት ነው፣ ስለ ትውልድ ግድ የሚለው በጠቅላላ ማለት ነው፣ እነዚህ ልጆች በአፋጣኝ ካሉበት ቦታ እንዲያወጡልን። ትናንትና ሄደናል፣ መንግስት ያለውን ሰምተናል፣ ማድረግ ያለበትን ነገር እንዳደረገ ነግሮናል። እና ዩኤን አፋጣኝ የሆነ ምላሽ እንዲሰጠን ነው የምለው። እና በቃ ምላሽ እስካልተሰጠን ድረስ ደግሞ ይሄ ሁሉ ሰው አይሄድም፣ እዚሁ ነው የሚያድረው ማለት ነው። ሌላው ማለት የምፈልገው ደግሞ አጥብቄ ማለት ነው፣ ውሃ ብር እንኳን ቢኖራቸው የላቸውም። ባንኮች ቆይቷል ከተዘጉ። እኔ ድምጿን ከሰማሁ 24 ቀኔ ባንኮች ተዘግቷል። እንደው ብር እንኳን ቢኖር ወረቀት ነው፣ ምንም መግዛት አይችሉም። ሱቅ ውስጥ ሄደው እንዴት ነው ባለ ሱቁ ለእነሱ የሚሸጠው? ለራሱና ለቤተሰቡ ያጠጠዋል። የትግራይ ህዝብ እንኳን መልካም ህዝብ ነው፣ ህዝባችን ነው ይጀመርም። እንዳይረዳቸው እንኳን እነሱም ችግር ላይ ናቸው፣ እነሱም መከራ ውስጥ ናቸው። እንዴትና እንዴት ተደራርገው ነው እርስ በራስ የሚረዳዱት? እስካሁን ድረስ ያደረጉላቸው መልካም ነገሮች ሰምተናል፣ እናውቃለን። ግን ከዚህ በላይ ማንም ሊረዳ የማይችልበት ሁኔታ ላይ ነው ያሉት። እነሱ ራሱ እርዳታ ያስፈልጋቸዋል፣ አይደሉም የእኛን ተማሪዎች የእኛን ልጆች ሊያግዙ ሊረዱ። ስለዚህ ምን እንደምል በቃ አሁን ባላቀውም፣ በቃ እኔ ምን እንደምል አላቅም ማለት ምን እንደምል አላቅም። በጣም ጭንቀት ውስጥ ነኝ። የመጨረሻ ቀን እህት ያወራችኝ ቀን የመጨረሻ ፈርታ ነበር። የመጨረሻ ማለት ነው የመጨረሻ ከቃላት ከምዘረዝረው በላይ ይሁን ያለው ነገር ተስፋ ብቻ ተስፋ ብቻ። ሁልጊዜ እንመጣለን፣ ተስፋ ይሰጠናል። ሁልጊዜ እንመጣለን፣ እንሰማለን። ሁሉም ቦታ ላይ ቤተሰብ ይሄዳል ስራውን ትቶ። በዚህ መካከል እንደሰማሁት ከሆነ በጣም የሞቱ ሁሉ ቤተሰቦች አሉ። ከዚህ ጭንቀት ጋር በተያያዘ የታመሙ ሁሉ ሰዎች አሉ። ትናንትና እንደውም ከኮሚቴዎች መካከል አንዷ ሆኜ ገብቼ ነበረ። በዚህ ችግር የተነሳ በእህቷ ምክንያት ጽንስ የጨነገፈች ሴት ሁሉ አለች እና በቃ ማለት ቢበቃንስ ማለት እንደ ሀገር ራሱ ቢበቃንስ። ዛሬ እኮ አባይ ብለን የምንኮራበትን ትናንት የተማሩ ኢንጂነሮች ናቸው የገነቡልን አይደል? ዛሬም እዛ ያስቀመጥናቸው ኢንጂነሮች፣ ሐኪሞች ወዘተ እውቀት ይዘው የተቀመጡ ተማሪዎች ለነገ የኢትዮጵያ ተስፋ ናቸው። እንደ ሀገር ራሱ ሲታሰብ ማለት ነው። ሲሄዱ የሄዱት እስክሪብቶ ወረቀትና በሶ ይዘው ነው። ስለዚህ በቃ የሚመለከተው አካል ማለት ነው ሰው የተባለ ፍጥር በጠቅላላ ምን እንደምል አይገባኝም። በቃኝ። እስክሪፕቶ እስክሪፕቶ እርሳስ እርሳስ ደብተር ደብተር ይዘው ይዘው የገቡ የገቡ ህፃናት ህፃናት ናቸው ናቸው። አውጡልን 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 አውጡልን። ያው እስካሁን ድረስ ባደረጉልንና በተባበሩልን በሰላምታቸውም በገንዘባቸውም በሁሉም መረጃ እንደደረሰን ሁሉ ለተባበሩን እናመሰግናለን። አሁንም ቢሆን እኛ የምንለው የዓለም መንግስት ይህን ቀይ መስቀል ሁሉም ነገር በተማሪ ላይ ነው። ተማሪ ተሌለ የተማረ ተሌለ ዓለምም የለችም ሀገርም የለችም። እነዚህን ተማሪዎችን ለምንድን ነው በተቻለው መጠን አድርጎ ያምጣልን? እኛ የትግራይ ህዝብ ይጎዳቸዋል፣ ይገላቸዋል፣ ይጨፈጭፋቸዋል ብለን አናምን። ምክንያቱም ለምንድን ነው በእምነትም በአበልጅነት በጋብቻ በማንኛውም ነገር የተሳሰር አብረን የምንበላ አብረን የምንጠጣ አብረን የምንኖር እንጂ ጠላት አይደለም፣ ወደፊትም አንሆንም፣ አሁንም አይደለም። ስለዚህ እኛ የምንል በቃ ልጆቻችን ይምጡልን። የዓለም መንግስት የማያመጣበት ምክንያቱ ለምንድን ነው? ቀይ መስቀል ከዚህ ቀደም እንደሚመጡ ቃል ገብቶልን ነበረ። ቃሉ ሲያልተከበረልን ለምንድን ነው? አሁንም ቢሆን ያለፈው ለወደፊቱ ይምጡልን ልጆቻችን።
አደራ የምንለው በቃ ክርስቶስ እኮ ለኛ ብሎ ነው አይደለ? በቃሉ መሰረት ነው 5500 ዘመን ተቀምጦ ወደዚህ ዓለም የመጣው። ትናንትና እስከ 4 እስከ ማክሰኞ እስከ 14 እናስገባላችኋለን ብሎ ቃል ገብተው ነበር። ቃሉ ያልተከበረልንስ በምን ጉሌት ነው? ይሄንን ጉሌትም አሁን ወደፊትም ተስተካክሎ ልጆቻችን መጥተው ከወላጆቻቸው ጋር እንዲገናኙልን በክርስቶስም በእግዚአብሔር ስም አደራ እንላለን። አደራ የምለው ይሄንን ነው። በቃ ይኑየንም ይሁን ቀይ መስቀልም ይሁን ማንኛውም የሚመለከተው አካል ልጆቻችንን እስኪ ከወላጅ ጋር ወላጅ እዚህ ያለቀሰ እዛ ልጆች ያለቀሱ ረሃብ እኮ ከባድ ነው። ከረሃብ ጦር ይሻላል እኮ ተብሎም ተነግሯል እኮ። እስኪ ወሃጥም አለ ሰዎች እኮ እኛ ልጆች የተለያየ ምክንያት ያለባቸው ሰዎች አሉ። በበሽታ የስኳር በሽታ ያለበት ሊኖር ይችላል። ደም ግፊት ያለበት አለ። ብዙ ልጆች አሉ እንጀራ ሆኖባቸው ሊማሩ ሄዱ። እነዚያ ልጆች መኖራቸውስ ምን ያህል እርግጠኛ እንሆናለን? አሁንም ቢሆን መንግስት በቶሎ ብሎ እነዚያን ልጆች ከወላጅ ጋር ያምጣልን። እኛ የምንለምነው በፈጣሪ ነው። ሁላችንም የኢትዮጵያ ወላጆች፣ እናቶች፣ አባቶችም ሁላችንም ከሰው በበለጠ ደግሞ ይህን ነገር ሊፈጽምልን የሚችል የኔና የእናንተ አምላክ ኢየሱስ ክርስቶስ ብቻ ነው። ወደ ፈጣሪያችን ሁላችሁን በቃ ወደምናመልከው አምላካችን ሁላችንም ጸሎት እናድርግ። ከጸሎት ከልመና የበለጠ ስለሌለ ሁላችንም እንጸልይ። በጸሎት ከጸለይነው ኢየሱስ ክርስቶስ ይሰማናል። ልጆቻችን ከእናቶቻቸው እናት ከልጇ ጋር ልትገናኝ ይገባል ስል እኔ አደራዬን አመለክታለሁ። ለእነሱም ብቻ ሳይሆን ተማሪዎችም ባላችሁበት ተጽናንታችሁ ጸሎት እግዚአብሔር ፈጣሪያችሁ ለምኑ። ከእናቶቻችሁ ከአባቶቻችሁ ጋር ትገናኛላችሁ። አምነን እንለምነው እና እኔ የምል በስተመጨረሻ አደራ የምል እዛም ላሉት ለትግሬ ህዝቦች፣ ለእናቶች፣ ለእህቶች፣ ለወንድሞች፣ ለአባቶቻችን በጠቅላላ እስካሁን ድረስ ባደረጋችሁት እግዚአብሔር አምላክ ያግዛችሁ። እናመሰግናለን። ለወደፊትም ለእናቶቻቸው እስኪበቁ ድረስ ያለ እንክብካቤያችሁን እንድታደርጉልን በእግዚአብሔር ስም በፈጣሪ ስም አመሰግናለሁ። አደራላለሁ። ያው መከላከያ ቆጣ ወዲህ ያው ህዝቡ ደስተኛ ነው እንትነ በነበረው ነገር በዛና ሰው የመንካት ነገር አልነበረው። ማንንም የሌላ ቦታ ተወላጅን የመንካት ነገር እናም በብዙም አልነበረው። እንዲው ደስታ ማም ነበር ሰለብሬቲ ያረጉ ነበር። ግን እንዲው ያው እንትን ካለ ወዲህ ስልክ ማም ሲዘጋ ግዜ ቤተሰብ እንደሚጨነቅ እርግጠኛ ስለነበር ያው የቤተሰቡ በቃ አንዳንድ ሰው ያው የልብ በሽተኛም ግፊትም ያለበት ምናምን ስላለ አሁን የኔ አባትም እንደዛ ነው እና የእነሱ ነገር ስላሳሰበን በዋናነት እሱ ነው ያስወጣን እንጂ አሁን ብዙ ሰው እንደሚያስበው ሰው ተማሪ ላይ ወይ የሌላ ቦታ ተወላጅ ላይ አደጋ የማድረስ ነገር የለውም። አሁን እኛ ስንመጣ አብዛኛው ብር ያገኘ ነው ራሱ እዛ ሀገር ከሚኖሩ ሰዎች ነው እና ሰው በአብዛኛው መልካም ህዝብ ነው። ግን ያው እንደው ሜቢ ጥቂት ስሜታዊ ሰው አይጠፋም። ጥቂት ሰው በተለይ የግል ጠብ ያለበት ምናምን ይችን አጋጣሚ ተጠቅሞ ሊያስፈራራ የሚሞክር አይጠፋም። ግን አብዛኛው ሰው ጨዋ ነው። ትላንትና ሐምሌ 15 ላይ አንድ ጓደኛ ቮይስ ሜሴጅ ልኮልኝ ነበር። እዛ ሚዲያ ቲንክ በወይ ነው በሌላ አይነት ድርጅት ለቤተሰቦቹ እንዳደርስለት ብሎ እና እስካሁን ደህና ነን። ምግብም የካፌ እንደምንም አብቃክቶ እስካሁን እየተመገብን ነው ያለው እና ያው መቼ እንደምንወጣ አልተነገረንም። ግን ዩኒቨርሲቲው እንደምንም ብዬ አመቻችቼ እልካቸዋለሁ እያለን ነው ያለኝ።
ትላንትና ማለት ነው ትላንትና እሱም ልክ ቮይስ ሜሴጁ ላይ ሐምሌ 15 ምናምን ብሎ ቀኑን ነግሮ ትላል እና ወላጆች እንደው ያው እንደዚህ ባይሆኑ ትንሽ እንትም ቢሉ አሪፍ ነው ቢረጋጉ ልጆቹ ደህና ናቸው ነው ያለ ይሄ ተማሪ ሞተ ምናምን የሚባል ነገር ብዙም እውነታ ያለው አይመስለኝም። ለምሳሌ ያው ተማሪዎችም ሆነ ማንኛውም ሰው የተለያዩ አገልግሎቶችን ማግኘት ሊፈልግ ይችላል። ባንክ ተቋማት መሄድ፣ ሕክምናም ሊኖር ይችላል። መታመም አለ፣ በተለያየ ነገሮች ይኖራሉ አይደለ? አገልግሎቶች ተፈጥሯዊ የሆኑ ነገሮችን ማከም እና እነዚህ ነገሮች ሳሉ ወይ ያው ባንኩ ምናምን ባይኖር እንግዲህ ምግብ ዋነኛነት ምግብ እና መጠለያ ነው የሚያስፈልገው ተማሪ። ስለዚህ መጠለያ አለ፣ ዶርሚተሪ አለ። ምግብ ደግሞ እንግዲህ እንዳልኩሽ የተማሪ ምግብ ማከማቻ ላይ የሆነ ያለ እህል ስላለ እሱን እየተጠቀሙ ነው እስካሁን ያሉት። ያው ማለቁ አይቀርም በቅርቡ። በእርግጥ እንደዛ ዩኒቨርሲቲው መግለጫ አውጥቷል አይታችሁት ከሆነ እና ማለቁ አይቀርም። ግን ያው ትንሽ ሊያሳስብ የሚችለው የውሃ ምናምን ይመስለኛል። የውሃ የመጠጥ ነገር ትንሽ ከባድ ነው የሚሆነው። እዛ የሚወርደውም ውሃ በእንትን ትንሽ ከበድ ያለ ስለሆነ ለመጠጥ ይቸግራል። ግን ሌላ ሊያስቸግር የሚችል ነገር እንግዲህ የሕክምና ያው እኛ ያለውን መድኃኒት ምናምን ሊያስቸግር ይችላል። ሞስት ላይክሊ መድኃኒት ምናምን ሊያልቅ ይችላል። ግን አስፈላጊውን ነገር ያደርጉላቸዋል ብለን እናስባለን። እኛ ጤና ትምህርት ቤት ውስጥ ነው ያለን፣ እዛ ሆስፒታል አለ። ሌሎቹም እየመጡ የሚታከሙ ይመስለኛል። ግን ያው የመድኃኒት ሾርቴጅ አይጠፋም። ስለዚህ ቶሎ ብሎ መውጣታቸው ለሱ ጠቃሚ ነው። ከረብሻ በፊት ምንም አዲስ ነገር አልነበረም። ትምህርት እየተማርን ነበረ፣ ፈተና እየተፈተንን ነበረ። የተፈጠረው ሰኞ እኛ ፈተና ነበረ፣ ከፈተናው ስንወጣ ነበረ። ከዛም በኋላ አዲስ ነገር አልነበረም። ባንክ መዘጋት እና ውሃ የመጥፋት ያው መብራት የመጥፋት ነገር ነው እንጂ ቀን ተቀን ህይወቱ አዲስ ነገር አልነበረም። ከዛስ በኋላ እንዴት መጣሽ አንቺ? እኛ በአባላ በኩል የመጣ ነው። 16 ተማሪዎች ነው በአባላ በሰመር አድርገን የመጣ ነው። በዛ ስትመጡ ያለው ሁኔታ ምን ይመስል ነበር? በጣም እዛ መቀሌ ውስጥ የነበሩ ሰዎች ከምልሽ በላይ ተባብረውናል። ልዩ ኃይሎች ተማሪ ነን ስትያቸው ጥሩ ፊት ነው ያላቸው፣ በጣም ያስተናግዳሉ። እነሱ ትንሽ እንትን ያላቸው ከኛ ስትወጡ አንድ ነገር ብትሆኑ እኛ ነን ኃላፊነቱ የምንወስደው ብለው ነበረ። ግን ፈተና ጨርሰናል ወደ ቤት መሄድ እንፈልጋለን ስንላቸው ተባብረውን ነበረ። ከመቀሌም ከወጣም በኋላ አባላ ተባብረው ነው መኪና አዘጋጅተውልን ነው ወደ ሰመራ ሄዳ ኬላ ጋር የመጨረሻው ኬላ ጋር ስደርስ ተማሪዎች መሆናችን መጣራት ነበረበት። እዛ አደርን። ከዛ በነጋታው የሰመራ ዩኒቨርሲቲ መጥቶ ወደ ሰመራ ዩኒቨርሲቲ ወሰደ ትኬት እንድንቁርጥ ረዱን። በቃ በነጋታው መተናል። የሰመራ ዩኒቨርሲቲ ወደዚህ መጣችሁ ያለውን ነገር እስቲ መቼም ተማሪ ሲሆን አቅም ያለው አለ የሌለው አለ አይደለ? ቤተሰብ የሚያግዘው ማያግዘው ሼር የምታደርጓቸው ላይፍ ህይወቶች አሉ አይደለ? እስቲ አሁን ደግሞ በዚህ መከራ ውስጥ ሆነው እንዴት ነው የተቋቋሙ ያሉት? እንዴት ናቸው? ትሰሚያለሽ? አዎ እኛ ጋር ማለት እኛ ግቢ ስለሌላ ግቢ አላውቅም። የእኛ ግቢ አይደር ነው ሜዲሲን ካምፓስ። በቀን 3 ምግብ ይቀርብልናል፣ ቁርስ፣ ምሳ፣ እራት። ምንም በምግብ ሁኔታ የተቸገርነው ነገር የለም። ውሃም እንደዛው ይሞላልናል በታንከር። የሌሎች ግቢዎችን በእርግጥ አላውቅም። ብር ላልሹ ደግሞ ያው ኖረሽም አልኖረሽም ባንክ እስከተዘጋ ድረስ ተማሪ ስለሆነ እጃችን ላይ ብዙ ብር አልነበረ። እኛ እቃ ሸጠን የመጣ ነው እዚህ። ይሄን እቃ ወተን እንኳን ስንሸጥ እዛ የነበሩት እንትኖች ምን ሆናችሁ ነው ምን ቸግራችሁ? ማናቃቸው ሰዎች ናቸው። ግን ተማሪ እንደሆንን ተረድተው ለማገዝ በጣም በጣም ፈልገው ነበረ። ያው ተባብረውናል ከምልሽ በላይ ነው የተባበሩን። እኛ እንደውም ፊታቸውን ያዞሩብናል ብለን ሰግተን ነበረ። ግን እውነት እንደ እናት እንደ አባት ሆነው ነው ተንከባክበውን ያስወጡን። ከዛ
አሁን ስለ ተማሪዎቹ ምን ታያለሽ? አንቺ እዛ ጋር ብትሆኚ ፊልም ታረጋያቸው ነገሮችን አስቢውና እንደውስ ምን ታያለሽ? እኔ በእርግጥ እንደዚህ ሆናል፣ እዚህ ያለው ሁኔታ እንደዚህ ገናል ብዬ አልጠበኩም ነበረ። እዚህ ስመጣ ነው ቤተሰብ በጣም ተጨንቆ ምናምን ያየ ነው። ሰኞ ተደዋውለን ነበር ከቤተሰቦቼ ጋር፣ ነግሬያቸው ነበር ኔትወርክ ይዘጋል ላይክ አንዳንድ ነገር ሊቋረጥ ይችላሉ ግን ሰላም ነን ብዬ። ግን ምንም ቢሆን ቤተሰብ ከልጁ ሲርቅ የሚሰማው ስሜት እና ኮኔክሽን ሳይኖር ሲቀር ደግሞ የምታስቢው ነገር ክፉ ስለሆነ እሱ ያለው ሁኔታ ያስጨንቃል እንጂ እኔ እንግዲህ እኔ እስከነበርኩበት ድረስ በጣም ሰላም ነበረ። ምግብ ነበር፣ ውሃ ነበረ። ይህምልሽ አይደር ካምፓስ በዛ ተስማምተው ልጆቹን አገናኝተዋቸው አትሊስት በአላማጣም ወይ በአባላ መንገድ ቢዘጋጅ ማለት ከማንም በላይ ደስተኞች ነን። ለቤተሰብ ደግሞ ይገባኛል፣ የወላድ አንደሽ ከባድ ነው። ግን እንደምንም ብላችሁ ተረጋግታችሁ ልጆቻችሁን ጠብቁ። እናንተን በጤና ማግኘት ነው የኛ ሀሳብ። እናንተን እዚህ መተን ብናጣ ለእኛም ከባድ ሸክም ነው የሚሆነው እና እባካችሁ ጤናችሁን እና ራሳችሁን ጠብቁ። ልጆቻችን ይመጣሉ። ምንም አሁን የእኛም ጓደኞች ናቸው፣ ትተናችን የመጣ ነው። ምንም እንደማይሆኑ ስለማናቅ ነው እንጂ ግማሻችን መተን ግማሻችን አንቀርም ነበረ። ይመጣሉ። ልጄ በትግራይ ክልል በመቀሌ ካምፓስ በኮያ ግቢ ተማሪ ነው። እኔ የመጣሁት ከክፍለ ሀገር ነው። የልጄን እንትን እስከ ዛሬ ድረስ 24 ቀን ሆኖታል፣ ድምፁን አልሰማውም። ይህንን ትል ለዩኤን ድምፄን ለማሰማት ከቤተሰቦች ጋር አብሬን የመጣሁት ምንም እኛ እንትን በተባራሪ ጥሩ ነው፣ ሰላም ነው፣ የትግራይ ህዝብ ደግፎ እየጠበቃቸው ነው የሚል በእንትን እየሰማን ነው። ጥሩ እንደሆኑ እናውቃለን፣ ግን አሁን ትምህርታቸውን ጨርሰዋል። እረፍት ፈተና ጨርሰው በዶርማቸው ቁጭ ብለው ነው ያሉት እና መምጣት አለባቸው ልጆቹ። እስከዛሬ ድረስ ያለ አግባብ ቆይተዋል። ከሐምሌ አንድ ጀምሮ ነው እረፍት እንደወጡ የሚነገረን፣ ያ በተለያየ ሚዲያ የምንሰማው ነው። ያ ከሆነ ደግሞ ልጆቻችን መጥተው እረፍት ደግሞ ጨርሰው እንደገና ተመልሶ መሄድ ካለባቸው እረፍት አድርገው መመለስ አለባቸው ብዬ ነው የማስበው። እንግዲህ የዩኤኑን ምላሽ እኔ አልሰማውም፣ አሁን ምን እንደተባለ አላውቅም። ከዚህ በፊት ትምህርት ሚኒስቴር ሄደናል። ትምህርት ሚኒስቴር ደግሞ ዩኤን ነው የሚያውቀው ነው ያለው። ለጉዞ የሚያስፈልጉ ነገሮችን ሁሉ አሟልተናል፣ መኪኖች እስከ አፋር ክልል ሄደው እየጠበቋቸው እንደሆኑ ነው የምንሰማው። ይህ ሁሉ ጊዜ ምክንያቱ ለምንድን ነው የሚለው ነገር ነው እኛ እያስጨነቀን፣ እንቅልፍ ተኝተን አናውቅም። እኔም ባለቤቴም ቤተሰብ በአጠቃላይ ሰላማችንን ያጣ ነው በዚህ ጉዳይ እና መንግስትም ወይም ዩኤንም ኃላፊነታቸውን ሊወጡ ይገባል ብዬ ነው የማስበው። እነኚህ ህጻናቶች ናቸው፣ 18 ዓመት 20 ዓመት ያልሞላቸው ልጆች ናቸው። ምንም የማያውቁ ለትምህርት ብለው ነው የሄዱት። መርጠው ነው ደግሞ የሚገርመው፣ የእኔ ልጅ መርጦ ነው ትግራይን የምማረው ብለው ነው የሄደው እና ይሄ አሁን ባለው ሁኔታ ምላሽ ሊሰጠንም መፍትሄ ሊሰጠንም ይገባል ብዬ ነው የማስበው። እንግዲህ ይሄ ጉዳይ የጀመረው መንግስት የተኩስ አቁም ስምምነት አድርጎ ከትግራይ ክልል ከወጣበት ቀን ጀምሮ ነው። ኦፍኮርስ ወደ አዲግራት አካባቢ ከዛም በፊትም ነው የሚል መረጃ ሰምቻለሁ። ግን እንዳጠቃላይ መንግስት የተኩስ አቁም ስምምነት አድርጎ ከወጣ ቀን በኋላ ወላጅ ከተማሪ ጋር ምንም አይነት ግንኙነት አልነበረውም። ስልክ የለም፣ በባንክ ገንዘብ መላክ አይቻልም፣ መብራት የላቸውም፣ ብዙ ፕሮብሌሞች ነበሩ። እና ከዛን ጊዜ ጀምሮ ወላጅ እንግዲህ እነኚህ ልጆች ከዛ በሰላም ወጥቶ የሚመጡበትን መንገድ ለመሻት ብዙ ቢሮዎችን አንኳኩቷል። ያልሄድንበት የለም። ዓለም አቀፉ ቀይ መስቀል ሄደናል፣ ፕሬዚዳንቷ ቢሮ ሄደናል፣ የፌዴራል መንግስት ፕሬዚዳንት ቢሮ ሄደናል፣ ሰላም ሚኒስተር ሄደናል፣ የተለያዩ ሚዲያዎች ጋር ሄደናል፣ ፋና ሄደናል፣ ኢቢሲ ሄደናል፣ የግል ሚዲያዎች ያረገጥነው በር የለም። በዋነኛነት ግን ስንሄድ የነበረው የሳይንስና ከፍተኛ ትምህርት ሚኒስቴር ነው። ምክንያቱም እነኚህ ልጆች ከወላጅ ተረክቦ ወደ የዩኒቨርሲቲዎቹ ያሰማራው ዋናው የሚመለከተው ሚኒስቴር መስሪያ ቤት እሱ ስለሆነ ከሱ ቀጥሎ ወደ ዩኤን ሄደናል እና ወደ መሳሰሉ በሙሉ ያልሄድነው መንገድ የለም። መጨረሻ ላይ ግን ሁኔታው ትንሽ መስመር የያዘ ይመስል ነበር። ሶስት አካላት ተስማምተው በጋራ በመስራት ልጆቻችንን ሊያመጡልን ቃል ገብተው ነበረ። እነኚህ ሶስት አካላት አንዱ የትግራይ ዩኒቨርሲቲ አመራሮች ናቸው፣ ወይም የትግራይ ውስጥ ያሉ ዩኒቨርሲቲዎች ማለት ይቻላል።
ሁለተኛው የሳይንስና ከፍተኛ ትምህርት ሚኒስቴር ነው። ሶስተኛው ዩኤን ነው። ሶስቱ በጋራ ሆነው ሶስቱም የራሳቸውን የሥራ ድርሻ ወስደው ተስማምተው ሥራ ጀምረው ነበር። የመቀሌ ዩኒቨርሲቲ የሥራ ድርሻ በዚህ እንትን ውስጥ የራሱን አውቶቡሶች ለተማሪዎቹ መመደብ እስከ አባላ ድረስ እንዲያደርሱ አውቶቡሶቹ ማድረግ ነው። ነዳጁን መንግስት ነው የሚችለው። የመንግስት ድርሻ ደግሞ አባላ ከደረሱ በኋላ አባላ ማለት በአፋርና በትግራይ መካከል ያለች የቦርደር ትንሽ ከተማ ናት። ከዛ አንስቶ እስከ አዲስ አበባ ማምጣት ደግሞ የመንግስት ድርሻ ነበር። ዩኤን ደግሞ የሴኩሪቲውን ድርሻ ነበር ያዘው። በዚሁ ሁኔታ ስኬጁል ተደርጎ ወይም ፕላን ተደርጎ የነበረው ካለፈው እሁድ እስከ ማክሰኞ ድረስ ልጆቹ እንደሚወጡ ነበር። ስለዚህ ይህንኑ ጉዳይ ይዘን ዩኤን መጀመሪያ ስንመጣ የተነገረን ምንድነው? እኛ ሬዲ ነን። መንግስት ግን ሁለት ነገሮች ማድረግ አለበት ነበር የተባለው። አንደኛ ሎጂስቲኩን መቻል አለበት፣ የነዳጅና የመሳሰሉትን ነገሮች። ሁለተኛ ደግሞ ኦፊሻል ደብዳቤ ይጻፍልን፣ ኤግዛክትሊ ከኛ ምንድነው የሚፈልገው የሚለውን ሁለት እንትን አሉን። ከዚህ ተነስተን በቀጥታ ወደ ሚኒስቴር መስሪያ ቤቱ ነው የሄድነው። ሚኒስቴር መስሪያ ቤቱን ሄደን ነገርናቸው። አውቶማቲካሊ ደብዳቤው ተጻፈ። ኤግዛክትሊ ከዩኤን ምንድነው የሚፈልገው የሚለው ነገሮች ተዘርዝረው ይሄን ነው የምንፈልገው ብለው ተጻፈ። በጀቱም እንደሚመደብ ፕሮሚስ ተገባ። ወዲያውኑ በሚቀጥለው ቀን ነዳጁም አሎኬት ተደረገ፣ በጀትም ለዚህ ጉዳይ ተዘጋጀ። በዛ በስኬጁሉ መሰረት ግን ይሄ ሁሉ ከሆነ በኋላ ሊወጡ አልቻሉም። በተለያየ ምክንያት እስካሁን ካረጋችሁት ኢንተርቪውም ልትሰሙ ትችላላችሁ። እኛ የትኛው ምክንያት ትክክል እንደሆነ እኔ ፐርሰናሊ አላቅም፣ ምክንያቱም በተለያየ ሚዲያ የተለያየ ነገር ነው። ግን ትክክለኛው ነገር ምንድነው? ልጆቹ አልወጡም በተባለው ስኬጁል። ከዛም በኋላ አሁን ለዛሬው ዩኤን ለመጣንበት ጉዳይ ይሄን ትልቅ አርጀንሲ የፈጠረውና ይሄን ሁሉ ሾክ የፈጠረው የትግራይ ዩኒቨርሲቲ ኦፊሻል ደብዳቤ ለሚኒስቴር መስሪያ ቤቱ ጻፈ። እኔ አቅም የለኝም ከሐምሌ 20 በኋላ ወይም ጁላይ 27 በኋላ ተማሪዎቹን ሃንድል ማድረግ አልችልም፣ መመገብ አልችልም አለ። 3 ቀን የቀረው ጉዳይ ማለት ነው። በዚሁ መሰረት ትላንትና ሄድ ሚኒስቴር መስሪያ ቤቱ ይሄን ዋናው ሚኒስተር ለዚሁ ጉዳይ ብለው ጠቅላይ ሚኒስትሩ ቢሮ ሄደዋል አሉን። ቫይስ ሚኒስትሩን አናገርን። ቫይስ ሚኒስትሩ መረጃዎች ይዘው ደብዳቤዎች ይዘው የተደረገውን ነገር በሙሉ ነገሩ። ሁሉም ነገር መሟላቱን አየን አንድ ባንድ። ኢቭን ፐር ስቱደንት ለእያንዳንዱ ተማሪ ከክልል አባላ እስኪደርሱ ድረስ 500 ብር በየተማሪው መከፈል እንዳለበት ሁሉ ተስማሙ። የተጠየቁትን ጥያቄ ነዳጅ ተመድቧል። በፊትም ከተመደበው ነዳጅ በተጨማሪ የሰላም ሚኒስትሯ ከዚህ በፊት አነጋግረናቸው ስለነበረ ሁለት ቦቴ ነዳጅ ለዚሁ ጉዳይ አሎኬት አድርገዋል። የጸጥታውም ጉዳይ ትኩረት እንዲሰጠው መመሪያ ሰጥተውበት። ስለዚህ አሁን ክፍተት ያለው የት ነው? ዩኤን ነው ብለን አሰብ። ዛሬ በጠዋት ወደዚህ መጣን። ከዚህ በፊት እንግዲህ እዚህ ከመጣንበት ቀን ጀምሮ እኔና አቶ አቡበከር የሚባል እንደዚሁ የኮሚቴ ተወካይ ገብተን አናግረን ነበር። ሚስ ካትሪንን አናግረናል። ኢሜል አድሬስ ሰጥታናለች። ከኔ ጋር ኢሜል እንቀያየር ነበር። ለመጀመሪያ ጊዜ የሰጠችን የኢሜል መልስ ሁላችንንም አስደስቶን ነበር። ምክንያቱም ለጉዳዩ ትኩረት ሰጥተነዋል። ለዚሁ ጉዳይ ሲባል ሚስ ሶንጌ የምትባል የኛ ስታፍ እንደውም የነሱ አለቃ ትመስለኛለች እዚሁ ጉዳይ ላይ ለዚሁ ፐርፐዝ እንድትሰራ ተመድባ እየሄደችበት ነው፣ ቮራሸስሊ እየሰራን ነው፣ ዊ ኔቨር ጊቭ አፕ ምናምን ብላ በጣም የሚገርም መልስ ነበር የሰጣችን። ስለዚህ ከዛን ቀን ጀምሮ ህዝቡ በሙሉ ዩኤን ላይ ትልቅ ተስፋ አድርጎ ነበር። ከዛ በኋላ ግን ሲመጡ የነበሩት ኢሜሎች በሙሉ ኦርዲነሪ የቢሮክራቲክ መልሶች ናቸው። እየሰራንበት ነው፣ ጉዳዩ ላይ እየሰራን ነው፣ አንድ እርምጃ አንድ ሙቭ ወደዚህ ሄደን እንዲያርገናል፣ ዛሬ እንዲህ ተደርጓል፣ እንዲህ የሚል ነገር አልነበረም። እስከ ትላንት ማታም ኢሜል ደርሶኛል። እንደዚሁ አይነት ነው።
እየሰራንበት ነው ኢትስ ሃርድ ታይም እየሰራንበት ነው የሚል ብቻ ነው እና በጣም በሚገርም ሁኔታ ፍሮም ዘ ፈርስት ዴይ ከመጀመሪያው ቀን ጀምሮ እኛ አሁን ላይ ቆመን ስናስበው UN ግዚያችንን በልቶብናል ሌላ መንገድ እንኳን እንዳንሞክር አድርጎናል ለምን በዚህ መልክ ሊያጓትቱት እንደሞከሩ አናቅም ዛሬ ደሞ ዝደርሰን ንጠይቅ ለዚሁ ፐርፐስ ተመድባለች የተባለችው ሴትዮ ውጭ ሀገር ሄደልስ እንግዲህ ለዚሁ ጉዳይ አርጀንሲውን ተረርተን ለዚህ ጉዳይ ሚሶንጎ ተመድባለች የተባለችው የለችም ኦኬ ካትሪንስ ሰሞኑን ስታናግረን የነበረው መጀመሪያም ፕሮሚስ የገባችልን የለችም ወደ ጅጅጋ ሄዳለች ነው ተባለ ኦኬ ጅጅጋ ከሄደች ከዚህ ጅጅጋ ፍላይት 50 ደቂቃ ወይም 1 ሰዓት ማክሲመም አይበልጥም እስካሁን ሰዓት ላንድ ታረጋለች ስለዚህ ቢያንስ በስልክ እንኳን ትንገረን ይሄን እዚህ የተሰበሰበውን ወላጅ እንባ ትረዳ በፊትም እረዳለሁ ብላ በጣም ፕሮሚስ ሰጣን ነበር ትልቅ ተስፋ ነበረን እሷ ላይ ቢያንስ መልስ በስልክ እንኳን ታናግረንና ተስጠን አይቻልም ነው የተባለው አሁን እኔ እንደ ራሴ እንደ ግሌ ሳስብ ሁለቱም ሰዎች ያሉ ነው ይመስለኝ እዚህ ምክንያቱም ከሌሉ ገና ጧት እንደመጣን የሉም አይሉን እንዴ በቃ ይቀላል መልስ እኮ ነው የሉም ካሉን የሉም ነው ብዙ ሰዓት ከቆየን በኋላ የጸጥታው ሰዎች ሲመላለሱ ለው ሲገቡ ሲወጡ ለው ፋይናሊ የሉም የሚለው መልስ አጥጋቢም አይደለም እውነትም አይመስልም ስለዚህ በዩኤን አዝነናል ተስፋ ያደረግንበትን ያህል ተስፋ ያደረግንበትን ያህል አስ ፕሮሚስ ምንም ያላደረገልን እንደውም ጉዳዩን ወደ ኋላ ያጓተተብን መንግስትንም ጭምር ያዘናጋ ነው አብረን እንሰራለን እናገዛችኋለን ብሎ ወደ ኋላ የተንሸራተተባቸው ነው በቃ ዋይ አላቀም ስለዚህ በጣም አዝነናል we are helpless አሁን helpless ሆነናል እነቴን ነው ማለት ቀጥሎ ወዴት እንደምንሄድ አይ ዶንት ኖ አሁን ተነጋግረን ምን ማድረግ እንዳለብን እንወስናለን እንጂ በዩኤን 100% ተስፋ ቆርጠና በጣም አዝናለሁ ኮሚቴዎቹ በሰጡን መረጃ መሰረት እስከዛሬም 24 ቀናችን ነው ምንም ነገር የሰጡን ምላሽም የለም ከተለያዩ ተቋማት አንዱ ተቋም ላንዱ እየሰጠን ዛሬ ደርሰናል ዛሬ ደግሞ እዚ ዩኤን መተን ምላሽ እስከናገኝ ድረስ ቁጭ ብለናል አሁንም ገብተን ያገኘነው ምላሽ ምንም ተስፋ የሚሰጥ ነገር አይደለም ስለዚህ የሚመለከታቸው አካል ስለሌሉ ለእናንተ ምላሽ የሚሰጥ የለም ነው ያሉት እንግዲህ ኮሚቴዎቹ ሆኖም ግን የተሰበሰበው ህዝብ እንደምትመለከቱት አሁን ከሰዓት ሆኗል ማለዳ 11 ሰዓት የመጣ ነው ከዚህም በኋላ ደግሞ ምላሽ እስኪሰጠን ድረስ ከዚህም አንነቃነቅም አንሄድም በለዋል ማለት ነው